بيت بمكرايت يتسرقوا يتلايو يالكترونيكس اقاوچين كليبا بمكبل سياكماچ نبر گلسب بقطتر سرولو مرمرا يتطرابت يگنيال ساجن ادانا دستا تچماريون اندميكتلو ياقربوال تطرطاريو بقطتر سريو علو هدارا 8 قون 2015 عام تامرات بابوليك فلكتما وردا 13 روبا دابو تبلو كميتراو اكبابي نو يبوليك فلكتما بوليس مامريا گرجا كاي بوليس تابيا يوانجر مرا ماستبابرا لافي انسبكتر تاسفيشته اندتناگروت تطرطاريو گلساب يسوق سرا لمسرات بميل سبب بيت يكرايال مشيت كا 12 ساعات بوالا بيچا بمكفت يسرقو الكترونيكس قاوچن ييگزا اندمياكماچ ببرسبو تقوما تدرسبت بوليسن بفرد بيت تزاز مسرات بادرگو بربرا تطرطاريون كن ኤግዚቢት በቁጥጥር ስር መዋሉን ተናግረዋል። በአንድ ግለሰብ ቤት በትንሹ ከ32 በላይ የዲኮደሮች እንደዚሁም ላፕቶፖችና ቴሌቪዥኖችን የመሳሰሉትን ለማግኘትና ለመያዝ ሞክረናል። እንግዲህ ያንን በተገቢው ሌሎችን ቦታዎች ላይ እየሰራን ያለንባቸው ሁኔታዎች አሉ። በየአካባቢው በተለይ እንደዚህ በጥገና ሰበብ በጥገና ስራ እንሰራለን በሚል ሂደት የተለያዩ ኤሌክትሮኒክሶችን እንግዲህ በህገወጥ መልኩ እየሸጡ እየገዙ በትርፍ ራሳቸውን ለማሳደግ ሁኔታዎች ይስተዋላሉ። አሁን እየተፈጸመ ያለው ነገር ለመግታትም ለማቆም የቻለበት ሁኔታ ነው ያለው ማለት ነው። ወንጀል ፈጻሚዎች አብዛኛውን ጊዜ ሰዎችን እንቅስቃሴ በመከታተል ድርጊቶችን ሲፈጽሙ ይስተዋላሉ ያሉት ኢንስፔክተር ተስፋ ሸቴ ህብረተሰቡ ለምንም ጉዳይ ሲንቀሳቀስ ቤቱን በአግባቡ መዝጋቱን ሊያረጋግጥ ይገባል ሲሉ መልእክታቸውን አስተላልፈዋል። መኖሪያ ቤትን ባዶ ጥሎ የመሄድ አለ። ነገር ግን በአቅም በምንም መኖሪያ ቤትን ለማስጠበቅ የማይችል ግለሰብ ከሆነ አካባቢን ግን በማህበር ማስጠበቅ ይችላል። 10 20 ሆኖ ተደራጅቶ አካባቢያቸው ላይ በጥበቃ ማስጠበቅ ይችላል። ራሳቸው በተራ መጠበቅ ሁኔታዎች መኖር ይችላል። እንደዚህ አይነት ቦታዎች ላይ ወንጀሎች አይፈጸሙም። ያየንም ስለሆነ ጥሩ ተመክሮ ያላቸው መንደሮች አሉ። በአካባቢው የተለያዩ መዋጮችን አድርጎ ኮሚቴ አዋቅሮ አካባቢያቸው ቢያንስ በእይታ ውስጥ እንደሆነና ጥበቃ እንዳለው የሚታይባቸው ሁኔታዎች ካሉ ወንጀል መፈጸም ብቻ አይደለም።